በዚህ ጉባኤ መካከል ለመጀመሪያ ጊዜ የመጣ ሰው ካለ ጌታ ኢየሱስን እንደ ግል አዳኝ አርጌ መቀበል ፈልጋለሁ እንድጸልይልኝ ፈልጋለሁ የሚል ሰው ካለ እዛ ጋር ይቻለው ነይ የኔ እናት ጌታ ይባርክና አይኔ ወንድምና ኢየሱስ ይወዳቸዋል ኢየሱስ ይወዳቸዋል እንድጸልይልኝ ፈልጋለሁ ባካርጌ ነበር ወደ ኋላ ብዬ ነበር ኢየሱስ ክርስቶስ የህይወቴ አዳኝ እንደሆነ እቀበላለሁ ዛሬ ነው ወደዚህ ጌታ ይወዳቸዋል ነይ የኔ እህት ነይ ና ና አትፍራ ና ና አትፍራ እግዚአብሔር አምላክ ይወዳል ነው ወደዚህ ጌታ ኢየሱስ ክርስቶስ ይወድሻል በጣም ብዙ ሰዎች አላችሁ እዚህ ውስጥ እንድጸልይልኝ ፈልጋለሁ ወደ ኋላ ብዬ ነበር ከጌታ ጋር መስማማት ፈልጋለሁ ወዳጄ ጌታ መቀበል ማለት ሃይማኖት መቀየር ማለት አይደለም ከጊዜያዊነት ወደ ዘላለማዊነት ከውጫዊነት ወደ ውስጣዊነት አድራሻ መቀየር ማለት ነው በቴሌቪዥን በማህበራዊ ሚዲያ ስትከታተሉ የነበራችሁ ዛሬም እዚህ ውስጥ ያላችሁ እንድጸልይልኝ ፈልጋለሁ ህይወት ኢየሱስ ረፍት ኢየሱስ እናንተ ደካሞች ሸክማችሁ የከበደ ወደኔ ኑ እኔም አሳርፋችኋለሁ ይላል እግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው እነሆ አሮጌው አልፏል ሁሉ አዲስ ሆኗል እንደሚል እግዚአብሔር ቃል ነይ የኔ እህት ና የኔ ወንድም ሴት አለሽ እዚህ ውስጥ እጅጉን ነው የምትጠይኝ ነኝ ለረጅም ጊዜ ተጠይኝ ነበር ምልክት ነው ምናገርሽ ሰሞኑን ግን ማዳመጥ ጀምረሻል እና ሲሄጄ ማየት ፈልጋለሁ እስቲ ልይ ብለሽ ነው የመጣሽው ወድሻለሁ ጌታ ይወድሻል ውበትም እንደ አበባ ነው ጉልበትም ቢሆን ይደክማል ሰውን መውደድም ሰውን መጥላትም ህይወት አይሆንም ህይወት ኢየሱስ ወደ ሃይማኖት አይደለም መጣራሽ ወደ ህይወት ነው መጣራሽ ሁለት ጓደኛሞች አላችሁ እዚህ ውስጥ ጌታን ትወዳላችሁ ነገር ግን በአለም ላይ ያላችሁት ጌታ ኢየሱስ ይወዳችኋል መዳም በክርስቶስ ኢየሱስ ትልቅ ዓላማ እግዚአብሔር በእናንተ ላይ አለ ሁለታችሁም ከሞት ነው ያመለጣችሁት ሁለታችሁም ከታላቅ ውድቀት ነው ያመለጣችሁት ዛሬ በህይወት አትኖርም ተበለ ነበር አንተ አድርስም ዛሬ ነው እግዚአብሔር ነው በቸርነት እዚያ በቃ ና ኢየሱስ ይወዳል ግራ ተጋባሁ አልተበዘበትኩ እንትነትን ፈለጋ የዛው ወጥቻለሁ ጆቻቾ ወደ ላይ ከፋ እኔ ምለውን ከኔ ጋር በሉ ጌታ ኢየሱስ ሆይ ጌታ ኢየሱስ አመሰግናለሁ አመሰግናለሁ ለኔ ስትል እንደሞት ከሞት እንደተነሳ ሞት እንደተነሳ አሁን አመኛለሁ አንተ የህይወቴ ቤዛ መድኃኒት አድርጌ ተቀበያለሁ ስለተቀበልከኝ አመሰግናለሁ አንተን ብቻ አመልካለሁ ላንተ ብቻ እሰግዳለሁ ኃጢያቴን ይቅር በለኝ ጌታ ሆይ ህይወቴን ዘመኔን ሁሉ ላንተ አሳልፌ ሰጥቻለሁ ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ አሜን ለጌታ ታላቅ ልልታ ጭብጨባ ወዳችኋለሁ መጽሐፍ ቅዱስ አስተምራችኋለሁ 39 ሰዎች ጌታ ኢየሱስ እንደግላ አዳኛቸው አርጎ ተቀበለዋል